ጤና ይስጥልኝ። የዛሬ ጥር 13 2012 ዓመተ ምህረት የኢትዮጵያ ነገ ዜናዎችን ይዤላችሁ ቀርቤያለሁ። በቅድሚያም ርዕሶቹን። ኦፌኮ ጆዋርን በአባልነት የተቀበለበትን ህጋዊ ማስረጃ እንዲያቀርብ ምርጫ ቦርድ አሳሰበ። ዶክተር አብይ አህመድ ሹምሽር አደረጉ። የህወሓት ስራ አስፈጻሚ የሆኑት ወይዘሮ ፈትለወርቅ ወይም ወንጆሪኖ ከሚኒስትርነት ስልጣናቸው ተነሱ። በድሬድዋ በጥንቀት በዓል ሰው በድንጋይ ተወግሮ መሞቱን ፖሊስ አመነ። ኤርትራና ናይጄሪያን ጨምሮ አራት ሀገራት የአሜሪካ የጉዞ እግድ ሊጣልባቸው መሆኑ ተሰማ። ምርጫ ቦርድ ባልደራስን ጨምሮ ለአራት ፓርቲዎች እውቅና ሰርቲፊኬትና ጊዜያዊ የምዝገባ ፈቃድ ሰጠ። ከጥምቀት በዓል መልስ በደብረ ብርሃን መስኖ ግድብ ውስጥ ለመዋኘት የገቡ ሶስት ታዳጊዎች ህይወታቸው ማለፋቸው ታወቀ። በሙስና ለተዘፈቀው የኮንስትራክሽን ስራዎች ዘርፍ ተቆጣጣሪ ባለስልጣን መስሪያ ቤት ተቋቋመለት። ዜናዎቹን በዝርዝር። ኦፌኮ ጆዋርን በአባልነት የተቀበለበትን ህጋዊ ማስረጃ እንዲያቀርብ ምርጫ ቦርድ አሳሰበ። በቅርቡ ኦፌኮን ወይም የኦሮሞ ፌዴራሊስት ኮንግረስን የተቀላቀለው ጆዋር መሐመድ በምን አይነት የህግ አግባብና ማስረጃ ፓርቲውን ሊቀላቀል እንደቻለ በቂ ማብራሪያ እንዲሰጥ ምርጫ ቦርድ ኦፌኮን መጠየቁ ተሰማ። የኦሮሞ ሚዲያ ኔትወርክ ኦኤምኤን ስራ አስኪያጅ የሆነው ጆዋር መሐመድ የአሜሪካ ዜግነት ያለው ሲሆን ይህንን የውጭ ዜግነቱን መልሶ የኢትዮጵያ ዜግነት ለመውሰድ እየሞከረ እንደነበር ከጥቂት ሳምንታት በፊት በኢትዮጵያ ነገ ድረገጽ ታማኝ ምንጮችን ዋቢ በማድረግ መዘገቡ ይታወሳል። ይህ ህጋዊ አካሄድ ባልተጠናቀቀበትና የግለሰቡን የዜግነት ጉዳይ መቋጫ እልባት ሳያገኝ የኦሮሞ ፌዴራሊስት ኮንግረስ ተቀብሎ መታወቂያ መውሰዱም ይፋ ሆኗል። አነጋጋሪውን ጉዳይ ተከትሎ በወይዘሪት ፖርቱጋል ሚደቅሳ የሚመራው የብሔራዊ ምርጫ ቦርድ ለኦፌኮ ደብዳቤ ጽፎ ጃዋርን ፓርቲው በአባልነት የተቀበለበትን ህጋዊ ማስረጃ እንዲያቀርብ ጠይቋል። ፓርቲው በበኩሉ ጃዋርን በሚመለከት ማስረጃ እንዲያቀርብ በደብዳቤ መጠየቁን የፓርቲው ሊቀመንበር ፕሮፌሰር መራራ ጉዲና ተናግረዋል። እሱ የኛ አባል ሲሆን ይህ ጥያቄ ለምን እንደተነሳ አልገባኝም። እኛ ደብዳቤ ጽፈንለታል ያሉት ፕሮፌሰር መራራ እንዴት የዜግነት ማረጋገጫ ሳያገኝ በህግ ባልተፈቀደ መልኩ ጃዋር መሐመድን በመቀበል መታወቂያ እንዲወስድ አደረጋችሁ ለሚለው ጥያቄ እኛ የምናውቀው ኢትዮጵያዊ መሆኑን ነው። የሀገሩን ቋንቋ ይናገራል። ፊቱም ኢትዮጵያዊ ይመስላል። መንግስትም ይህንን ያውቃል የሚል በማፌዝ የታጀበ መልስ ለዋዜማ ሬዲዮ ሰጥቷል። በጃዋር ዜግነት ላይ ከመንግስት የሚነሳው ጥያቄ ፖለቲካዊ ፍላጎት ያካተተ ሊሆን ይችላል በማለት የተናገሩት ፕሮፌሰር መራራ ጉዲና ጃዋር በቅርቡ ዜግነቱን የሚያረጋግጥ ማስረጃ ይዞ እንደሚመጣ ተስፋ እንደሚያደርጉ ጠቁመው ለምርጫ ቦርድም በጊዜው ምላሽ እንደሚሰጡ አስረድተዋል። ጃዋር መሐመድ ኦፌኮ ጋር የቆየ ግንኙነት እንዳለው በመግለጽ ፓርቲውን የተቀላቀለው ይህንን የጠበቀ ትስስር መሰረት አድርጎ እንደሆነ ሊቀመንበሩ ቢገልጹም በርካታ ፖለቲካ ተንታኞች ጃዋር የኦነግ ደጋፊ እንደሆነ በማስታወስ በቀጥታ ይህንን በብዙሃኑ ህብረተሰብ የሚጠላ ድርጅት በይፋ ከመቀላቀል ይልቅ ኦነግንና ኦፌኮን አጣምሮ በኦፌኮ አባልነት ከጀርባ ዋነኞቹን የኦሮሞ ድርጅቶች ኦነግንና ኦፌኮን የመዘወር እቅድ ነድፎ ያደረገው መሆኑ ተናግረዋል። ዶክተር አብይ አህመድ ሹምሽር አደረጉ። የህወሓት ስራ አስፈጻሚ የሆኑት ወይዘሮ ፈትለወርቅ ወይም ሞንጆሪኖ ከሚኒስትርነት ስልጣናቸው ተነስተዋል። ከአንድ አመት በፊት የኢትዮጵያ ንግድና ኢንዱስትሪ ሚኒስትር ሆነው ተሹሞ የነበሩት የህወሓት የመንግስት ተወካይ ወይዘሮ ፈትለወርቅ ገብረ እግዚአብሔር ከካቢኔ የተነሱበት ምክንያት ምን እንደሆነ እስካሁን ግልጽ አልተደረገም። ወይዘሮዋ የተነሱት ኢህአዴግ ፈርሶ ብልጽግና ፓርቲ ይፋ ከሆነ በኋላ ህወሓት ከውህደቱ በማፈንገጧ ህወሓትን ከመንግስት መዋቅር ለማጥፋት የተወሰነ ነው የሚል ግምት እየተሰጠ ነው። በሌላ በኩል የትምህርት ሚኒስትር ሆነው እንዲሰሩ ዶክተር ጌታሁን መክሪያ የተሾሙ ሲሆን ዶክተር አብርሃም በላይ ደግሞ የኢኖቬሽን እና ቴክኖሎጂ ሚኒስትር ሆነው ተሾመዋል። በድሬድዋ የጥምቀት በዓል ሰው በድንጋይ ተወግሮ መሞቱን ፖሊስ አመነ። ጥር 11 ቀን የተከበረውን ዓመታዊ የጥምቀት በዓልን ተከትሎ በድሬድዋ ከተማ በእምነቱ ተከታዮችና በሌሎች የማህበረሰብ ክፍሎች እንዲሁም ከጸጥታ አካላት ጋር በተፈጠረ አለመግባባት የሰው ህይወት እየጠፋ ሲሆን ከፍተኛ የሆነ ንብረት መውደሙ ተገልጿል።
ጉዳዩን አስመልክቶ የድሬድዋ ከተማ አስተዳደር ፖሊስ ኮሚሽን ባወጣው መግለጫ በከተማዋ የጥምቀት በዓል በአብዛኛው ቦታዎች ታቦታት ወደ ደብራቸው ፍጹም ሰላማዊ በሆነ ስርዓት የተመለሱ ቢሆንም የአቡነ ጎርጎሪዎስ ታቦት በሚገባበት ወቅትና በሌሎች በዓሉን ተከትሎ በተፈጠሩ ግጭቶች ሳቢያ ጉዳት መድረሱን ጠቁሟል። የግጭቱን መንስኤ እያጣራ ነው ያለው የድሬድዋ ፖሊስ ኮሚሽን በጥምቀት የደረሱ ጉዳቶችንም ዘርዝሯል። አንድ ሰው በድንጋይ ተመቶ ህይወቱ አልፏል። 7 ሰው በጥይት ተመተዋል። 2 መኪና በእሳት ተቃጥሏል። 1 መኪና ተሰባብሯል። 1 የከብቶች መኖ መጋዘን በእሳት ተቃጥሏል። 1 መኖሪያ ቤት በእሳት የተቃጠለ ሲሆን 14 የፖሊስ አባላት ላይ ድብደባ ተፈጽሟል። 3 መደብር ተዘርፏል። ቁጥራቸው ያልተረየ የመኖሪያ ቤቶችም ዘረፋ ተካሂዶባቸዋል ያለው የድሬድዋ ፖሊስ ኮሚሽን በቀጣይ የተጣሩ ዝርዝር ሪፖርቶችን የያዘ መግለጫ ሰጥቷል። ኤርትራና ናይጄሪያን ጨምሮ 4 ሀገራት የአሜሪካን የጉዞ እግድ ሊጣልባቸው ሆኖ ተሰማ። ፕሬዝዳንት ዶናልድ ትራምፕ ኤርትራን ጨምሮ በ4 የአፍሪካ ሀገራት ላይ የጉዞ ክልከላ ሊያደርጉ መሆኑ ታወቀ። የአሜሪካ መገናኛ ብዙሃን የጉዞ እገዳ ይጣልባቸዋል የተባሉ አገራት ዝርዝርን ተመልክተናል ያሉ ባለስልጣናትን ምንጭ በማድረግ የጉዞ እገዳው ሰለባ ይሆናሉ የተባሉት የአፍሪካ ሀገራት ኤርትራ፣ ናይጄሪያ፣ ሱዳን እና ታንዛኒያ መሆናቸውን በመዘገብ ላይ ናቸው። ስዊዘርላንድ ዳቮስ በመካሄድ ላይ ባለው የዓለም ምጣኔ ሀብት መድረክ ላይ ከዋል ስትሪት ጆርናል ጋር ቃለ ምልልስ ያደረጉት ዶናልድ ትራምፕ 4 የአፍሪካ ሀገራት ላይ እገዳ ለመጣል ማቀዳቸውን ቢያረጋግጡም የአራቱን ስም ከመግለጽ መቆጠብን ነው የመረጡት። ዘ ፖለቲኮ ደግሞ የሀገራቱን ዝርዝር የመጨረሻ ውሳኔ እንዳልሆነ በማስታወስ ለውጥና ማሻሻያ ሊደረግባቸው እንደሚችሉ ዘግቧል። ከላይ ከተጠቀሱት 4 የአፍሪካ ሀገራት በተጨማሪ ቤላሩስ፣ ሞያንማር ወይም በርማ እና ክሪጊስታን የጉዞ እገዳ ሊጣልባቸው የሚችሉ ሀገራት ይሆናሉ ሲል ዘ ፖለቲኮ ቅድመ ግምቱን አስቀምጧል። ዶናልድ ትራምፕ ሊያጸድቁት እንደሚችሉ የተገመተው እና በረቂቅ ላይ የሚገኘው ህግ እገዳ የተጣለባቸውን ሀገራት ዜጎች ሙሉ በሙሉ ከጉዞ የሚገድብ እንዳልሆነ እና በተወሰኑ የቪዛ አይነቶች እና የመንግስት ባለስልጣናት ላይ ብቻ ገደብ የሚሰጥ ተብሏል። በሚቀጥለው ሳምንት መጀመሪያ ላይ ይፋ ይደረጋል ተብሎ በሚጠበቀው ዝርዝር ውስጥ የተካተቱት ሀገራት በምን መስፈርት ተመርጠው የጉዞ እገዳ እንደተጣለባቸው ግልጽ ባይደረግም የአሜሪካ የስነ ህዝብና ጤና ዳሰሳ ጥናት አሃዞች እንደሚያሳዩት የእነዚህ ሀገራት ዜጎች አሜሪካ ከደረሱ በኋላ ከተፈቀደላቸው ቀን በላይ እንደሚቆዩ አረጋግጠዋል። ምርጫ ቦርድ ባልደራስን ጨምሮ ለ4 ፓርቲዎች የእውቅና ሰርቲፊኬትና ጊዜያዊ የምዝገባ ፈቃድ ሰጠ። የኢትዮጵያ ብሔራዊ ምርጫ ቦርድ ለ4 የፖለቲካ ፓርቲዎች የእውቅና ሰርቲፊኬትና ጊዜያዊ የምዝገባ ፈቃድ መስጠቱን አስታውቋል። በእስክንድር ነጋ የሚመራው ባልደራስ ለእውነተኛ ዲሞክራሲ የእውቅና ሰርቲፊኬት ከተሰጣቸው አዲሶቹ የፖለቲካ ፓርቲዎች መሃል አንዱ መሆኑን የቦርዱ መግለጫ አስረድቷል። በተጨማሪም አንድ ኢትዮጵያ ዲሞክራሲያዊ ፓርቲ፣ አማራ ጊዮናዊ ንቅናቄና እናት ፓርቲ ቦርዱ የእውቅና ሰርቲፊኬትና ጊዜያዊ ምዝገባ ፈቃድ መውሰዳቸውን አረጋግጧል። ከፖለቲካ ፓርቲዎች ጊዜያዊ ምዝገባ ሰርቲፊኬት ማግኘት የሚቻለው በጽሁፍ የምዝገባ ጥያቄ ለአገር አቀፍ ቢያንስ 200፣ ለክልላዊ ፓርቲዎች ቢያንስ 100 አመልካቾች የፈረሙበት የስብሰባ ቃለ ጉባኤ ማቅረብ ሲቻል ነው። በተጨማሪም የሚመሰረተው ፓርቲ ጊዜያዊ ስም ማዘጋጀት ሲችልና የምርጫ ህጉንና ተያያዥ ህጎችን የሚያከብር ስለመሆኑ ማረጋገጫና ቦርዱ የሚወስነውን የአገልግሎት ክፍያ መፈጸም ሲችል ታውቋል። ይህ የእውቅና ፈቃድ የሚያገለግለው ለ3 ወራት ብቻ ቢሆንም አመልካቾች በቂ ምክንያት አቅርበው ከጠየቁ በተጨማሪ ለ3 ወራት ሊራዘም እንደሚችል ምርጫ ቦርድ ገልጿል። ከጥምቀት በዓል በኋላ በደብረ ብርሃን መስኖ ግድብ ውስጥ ለመዋኘት የገቡ 3 ታዳጊዎች ህይወታቸው አለፈ። በደብረ ብርሃን ከተማ መስኖ ግድብ ውስጥ ለመዋኘት የገቡ 3 ታዳጊ ህፃናት ህይወት ማለፉን የከተማዋ ፖሊስ ገልጿል። የአንደኛ ፖሊስ ጣቢያ ጽህፈት ቤት ኃላፊ ዋና ኢንስፔክተር ምንውየለ ጭንቅሎ ታዳጊዎቹ አሳለ ማርያም ቤተክርስቲያን አካባቢ በሚገኝ ግድብ ውስጥ ለመዋኘት ገብተው ህይወታቸው ማለፉን አረጋግጠዋል። በጊዜው ታዳሚዎች ለጥምቀት በዓል መልስ በግድቡ ለመዋኘት በገቡበት ወቅት ነበር ህይወታቸው ያለፈው። የጓደኞቹን መስመጥ የተመለከተው ጓደኛቸው ለፖሊስ በሰጠው ጥቆማ መሰረት የሁለቱ ታዳጊዎች አስከሬን ጥር 12 ቀን አመሻሽ ላይ መገኘቱን የጠቆሙት ኢንስፔክተሩ የአንደኛው ታዳጊ አስከሬንን ለማግኘት ፍለጋው አሁን መቀጠሉን አስታውቋል። በግድቡ ውስጥ ህይወታቸው ያለፈ ሟቾች የ7ኛና የ8ኛ ክፍል ተማሪዎች ነበሩ። የሟቾቹ አስከሬን ለቤተሰቦቻቸው መሰጠቱን ተከትሎ ረቡዕ ጥር 13 ቀን ስርዓተ ቀብራቸው መፈጸሙን ታውቋል።
በሙስና ለተዘፈቀው የኮንስትራክሽን ስራዎች ዘርፍ ተቆጣጣሪ ባለስልጣን መስሪያ ቤት ተቋቋመ። በግንባታው ዘርፍ የሚታየውን ችግር ለመቅረፍ ያስችላል የተባለ የኮንስትራክሽን ስራዎች ተቆጣጣሪ ባለስልጣን መስሪያ ቤት ተቋቋመ። አዲሱ መስሪያ ቤት በሴክተሩ ያለውን ችግር ከመቅረፍና ጉድለቶችን በአግባቡ ከመለየት ባለፈ እንደ ፕሮጀክቱ ችግር አይነት መፍትሄ ለመስጠት ያስችላል ነው የተባለው። በተጨማሪም ዘርፉን ወደ ተከክለኛ ቁመና ለመመለስ የሚገነቡ ፕሮጀክቶች በተያዘላቸው ውልና ስምምነት መሰረት እንዲጠናቀቁ የማድረግ ኃላፊነትም እንዳለበት ተጠቁሟል። የባለስልጣኑ ምክትል ዋና ዳይሬክተር አቶ ማተቤ አዲስ ተቋሙ የዘርፉን ችግሮች መለየትና መቅረፍ ቀዳሚ ዓላማው መሆኑን ገልጸው ተቋሙ ባከናወናቸው ስራዎች የትልልቅ ፕሮጀክቶችን ቁመና በመመልከት የቁጥጥር ስራ መጀመሩንም ይፋ አድርገዋል። ተቋሙ በዘርፉ የሚስተዋሉ ችግሮችን ከባለ ድርሻ አካላት ጋር በመሆን የጋራ መፍትሄ በማስቀመጥ የአሰራር ግድፈት ያለባቸውን ህጎች የማሻሻል ስራ ያከናውናልም ተብሏል። የኮንስትራክሽን ዘርፍ በኢትዮጵያ ውስጥ ከፍተኛ ሆነ ምዝበራ የተካሄደበት መሆኑ የሚዘነጋ አይደለም። አድማጮች ዜናዎቹን እኚህ ነበሩ። ጤና ይስጥልን።